እናንተ ፈውሳችሁ ከሌላ መንገድ ይሆናል ፈውሳችሁ ከሌላ ቦታ ይሆናል ዛሬ እዚህ ስፍራ ላይ የሚፈወሱ ሰዎች አሉ ካራንዳላ ባሲያ ለረጅም ዘመን በተለያዩ በሽታዎች የተሰቃያችሁ ሰዎች የናዝሬቱ ኢየሱስ በሕይወታችሁ ላይ ጣልቃ ገባለው ይለኛል ሰውነታችሁ ውስጥ የተደበቀ ካንሰር ስኳር ልብ ድካም ኩላሊት ፕሮብለም ያጥንት ስብራት ያጥንት መሳሳት የምጥል በሽታ በጡትና በጭንቅላት ውስጥ የተቀመጠ እጢ ሰውነትን የሚወር ጎንበስ ቀና እንዳትሉ የሚከለክል እንዳትራመዱ የሚከለክል ስም ያለው ማንኛውም በሽታ በኢየሱስም ረግማለው የተረገመ ይሁን አሜን በኢየሱስም የተረገመ ይሁን አሜን ከደም ስር ቱባችሁ ውስጥ ከመገጣጠሚያችሁ ውስጥ ከሰውነት ክፍላችሁ ሁሉ ላይ የተነቀለ ይሁን የኢየሱስ ስም ከስሞች ሁሉ በላይ የሁሉ የበላይ በሆነው በኢየሱስ ስም በሽታ ይመታ ጉስቁልና ይመታ ጨለማ ይመታ በጤናችሁ መታወክ ምክንያት አንገት የደፋችሁ የተጎሳቆላችሁ ያፈራችሁ የደነገጣችሁ ከጓዳኞቻችሁ ወደ ኋላ ይቀራችሁ እግዚአብሔር በለቅሷችሁ ፈንታ ደስታ ይሆናል ይለኛል ባለቀሳችሁበት አንገት በደፋችሁበት ቀና የምትሉበት ቀን ዛሬ ነው ይለኛል እግዚአብሔር ለአንዳንድ ሰዎች በጤና የካሳ ዘመን ነው ይለኛል አሁን በያዙት በኋላ የእግዚአብሔር ኃይል ይለፍ የእግዚአብሔር ኃይል ይለፍ በእጃቸው ላይ በሚገኘው በኋላ የእግዚአብሔር ኃይል ይለፍ የኢየሱስ ክርስቶስ የስሙ ስልጣን ይለፍ ይሄ ውሃ የተፈወሰ ይሁን በጠጡ ሰዓት ከሰውነታቸው ውስጥ ያለውን በሽታ ያስወግድ ስም ታላቅ ነው ስም ይፈውሳል ስም ያድናል ስም ይታደጋል አሁን በእጃቸው ውስጥ ውሃ ነው ሲጠጡ ግን መዳነት ይሁን ዓለም የማያውቀው መዳነት ኢየሱስ ክርስቶስ የሚባል መዳነት አዶና የተባለ መዳነት በኢየሱስም በዚህ ውሃ ላይ ይሁን ጠጥቶ ነፃ የማይወጣ ሰው አይኑር ፈውስ በላያቸው ላይ ይሁን ለተቀበሉትና ላመኑት ይሁን አሜን ላሉት ተፈጸመ በእምነት ውሃችሁን ከፍታችሁ ጠጡ በኢየሱስም ብላችሁ ጠጡ አምናለሁ ከብዙ ሰዎች ውስጥ በሽታ እንደሚሄድ ከብዙ ሰዎች ሰውነት ላይ በሽታ እንደሚነሳ አምናለሁ በእምነት ጠጡ እግዚአብሔር አሁን በስራ ላይ ቬዳባኒያ ሻጋዲያን ቶዶቦሳ ቢካታኒዮን ጠጡ ከዚህ በኋላ ምናገረው መልእክት አለ ይሄንን ውሃ እየጠጡ ከሆዳቸው ውስጥ በማስመለስ የሚወጣ በሽታ አለ ውሃውን ከጠጡ በኋላ የሚያስመልሳቸው ሰዎች አሉ ከበሽታቸው ጋር ይሄ ውሃ መስማማት አይችልም መዳኗን በሰውነቷ አረጋግጠች ይላል መጽሐፍ ቅዱስ አንዳንድ ሰዎች ላይ ከዚህ ደቂቃ ጀምሮ ምልክት ይሆናል ይለው ከስብራቴ ሚጠግነኝ ኢየሱስ ያንተ ስም ታላቅ ነው የሚያብስል የውስጤንም ባ እጅ ነው ደስታ የሚሰጠኝ ቤትስገባ ይፈውስ ይዳስ እጅ ሻዳማሳ ይፈውስ ይዳስ እጅ አዎ ኢየሱስ ይፈውሳል ይዳሰ ጂቪ ይፈውስ ይዳሰ ፈጣን ፈጣን በሉ ነው ከስብራቴ ሚጠግነኝ ኢየሱስ ያንተ ስም ታላቅ ነው ነው የሚያብስል የውስጤንም ባ እጅ ነው ደስታ የሚሰጠኝ ቤትስገባ ይፈውስ ይዳስ እጅ